the voice of America. ከቀለ ሞለጋ አንፊሎ ወረዳ በጸጥታ ስጋት ምክንያት ወደ ጋምቤላ መሸሻቸውን ዘጋቢያችን ያነጋገራቸው አንዳንዶቹ ገለጹ። ከተፈናቀሉት መካከል የሸሸነው ታጥቀው ከመንቀሳቀሱ የኦነግ ሸኔ አባላት ጥቃት ለማምለጥ ነው ብለዋል። የጋምቤላ ክልል አደጋ ስጋት አመራር ኮሚሽን 370 ካምፊሌ የሄዱ ሰዎች ጋምቤላ ከተማ የሚገኝ ትምርት ቤት ውስጥ ድጋፍ እየተደረገላቸው መሆኑን ተናግረዋል። የኦሮሚያ ያደጋ ስጋት አመራር ኮሚሽነር በበኩላቸው ስለ ጉዳዩ መረጃ የለንም፣ በአሁኑ ጊዜ የሚያፈናቅል ስጋት በቦታው የለም ማለታቸውን ጠቅሶ ናኮር መልካ የሚከተለውን ዘገባ አጠናቅሯል። ከቀሌ ሞለጋ አንፊሎ ወረዳ ሙጊ ከተማ ከስድስት የቤተሰብ አባሎቻቸው ጋር መፈናቀላቸውን የገለጹት ለኔና ለቤተሰቤ ደህንነት ስጋት ስለገባኝ ስሜ አይጠቀስ ያሉ ግለሰብ ናቸው። የተፈናቀሉበት ምክንያት ሲያስረዱ በእምራብ ወለጋ ጉሊሶ ወረዳ ጋዋ ቃንቃ ቀበሌ ባለፈው ጥቅምት ወር ውስጥ የተፈጸመውን የንጹሃን ዜጎች ጭፍጨፋ ተከትሎ ተመሳሳይ ነገር ሊያጋጥመን ይችላል በሚል ስጋት ነው የተፈናቀልነው ይላሉ። ቤት ንብረቴን እንዲሁም የደረሰ አዝመራና ከብቶች ጭንትቼ ነው ልጆችን ይዤ ባሁን ሰዓት በጋምቤላ አንድ ትምርት ቤት ውስጥ የምገኘው ብለዋል እኒው ግለሰብ። አጋጣሚ መከላከያ ተነሳ። መከላከያ ሲነሳ እንግዲህ ብቻችን ቀረንና እንዴት ልንሆን ነውናል የሚል በሌላ ቦታ የደረሰው ስጋት ስላደረብና አብረን መከላከያ ተነሳ። ለሊት እንዳያስብ ተነሳ ነው። እኔ አንደኛ ገበሬ ነበርኩ። ሞደር ገበሬ ተብዬ እስከ ሽልማት ድረስ ከብቶችን አረባለሁ፣ እርሻ አርሳለሁ፣ ቡና አለኝ፣ ቤት አለኝ፣ ንብረት አለኝ። በሰፊው ከምን ይል በላይ ያለኝ ንብረት ነበረ። እንግዲህ ጉዳራ መሞት የለብኝም ገንዘቡ ይባል ብዬ ነው ስ የወጣው ምላር ከብቶችን በቤት ውስጥ ታይፈጥ አሁን የትኛውን አካል ነበረ እናንተ የፈራችሁት? ኦነግ ሸኔ የሚባላል። ሸኔ ኦነግ የሚባላል። በጣቃ ገብቶ ያው እነሱና የፈራናል። በአንፊሎ ሙጊ ከተማ ውስጥ ለነበሩ ለአገር መከላከያ ሰራዊት አባላት ምግብ በመሸጥ እተዳደር ነበር። ነገር ግን በትግራይ ክልል የተከሰተውን ግጭት ተከትሎ ከስፍራው በመሄዳቸው እኔም ለህይወቴ በመስጋት አራት ልጆችን ይዤ ወደ ጋምቤላ ሸሸው ይላሉ። ጥቃት ሊደርስባቸው እንደሚችል በመጠቆም ስማቸውን ያልጠቀሱ ወይዘሮ እኔ ራሴ ንግድ ይበታለ በነገርኩ እነሱ መከላከያ ሰላም ባልኩት ነው እንደዚህ ቤቴን ፈትቼ ልጆች ጋር እየተንከራተትኩት ያለ እና ገንዘቤ ሁላ የሁላ ነገር አንድ ብር የለኝም። አሁን እ ባዶ እጄን ነው የወጣው። ንብረታችን እንዳለ ስንት ገንዘብ ይህን ያህል ጊዜ ለም ወተን አሁን ለልጆችም ሻይ የምንጠጣባት እንኳን የለም። ባዶ እጃችን ነው። ባለቤቴን በዛ ይኑር አይኑር አላውቅም። እስካሁን ማለት ነው ስልክ አይሰራም። አራት ልጆች ነው ያሉኝ። እኔ ጋር አምስተኛ ነው። ተወልደው በሶስት ቀናቸውም የመጡ ልጆች አሉ። መጫወቻቸው ብዙ ነው ያሉት በእኛ ጋር ማለት ነው። እኔ ጋምቤላ እዚህ ነው። ልብስ እንኳን አንዳንድ ልብስ ለብሶን ሰጥቶን ለብሰን ያለ ነው እና የምናደርገው ባንባሩ ጠፍተመን ነው ያለን። ሰጥተን ለበላ የመንግስት አካል ነው ገደፍ ነው ነው ይህን ያህል ፈተና እንዲደርስብን ለምን ሰርተን ለበላ ነው የምንሰቃኝ? ለምንድን ነው ምን ይህን ያህል ምንግድ ሰርተን ነው እና ይህን መንግስት ተሎ ይረስልን። አሁን ንብረታችን አሁን ነው መረሸው። አሁን ነው የሚለቀው ቡናችን ያለን ንብረት ማንም እየተጫወተበትን እና መንግስት ተሎ ብለ ይህን መልሰተንን ንብረታችን ይቆጣጠርልን። ከቀሌ ሞለጋ አንፊሎ ወረዳ የተፈናቀሉት ወላጆችና ህጻናት ብቻ እንዳልሆኑ ነው የተገለጸው። ከወጣቶችም መካከል መፈናቀላቸውን ነው የገለጹት። አንፊሎ ወረዳ ነው፣ ደብል ቀበሌ ይባላል። እዛ አሁን በጣም አስፈቃቂ ሁኔታ ውስጥ ነው የነበር ነው። አሁን እዛ ባለ ሁኔታም በጣም አስቸጋሪ ነው። ለምን መንግስት ራሱ እያለ መከላከያ ራሱ እያለ መቆጣጠር አልተቻለም። በኦነግ ሸኔ በሚባለው አካል ተይዞ ነው ያለ እንዳለ ማለት ነው። የመንግስት ሰራተኛም ሆነ መንግስት ደግፋል በሚል በንግድ ቤትም ያሉ የሚነግዱት አካለ ጫካ ተጎተው ሲገደሉ ነው ነበሩት እና አሁን ደግሞ መከላከያው ሲነሳ በቃ የባሴ ሆኖ ሰው መኖር አልቻለም። በቃ እንዲያውም ኔትወርክ የለም፣ ምንም ኮኔክሽን የለም። አሁን እዛ የቀሩትን ህዝባችን ምን እንደሆኑ አናውቅም። በቃ ከዛ መስመር ሰላም ስለሌለ ለሰላም ጉዳይ ፈርተን ወደ ጋምቤላ መጥተን ነው። ከጋምቤላ ከመጣን ነገ ወራችን ነው። እስካሁን መከላከያ ጋር እዛ የኖርን ነበር። እነሱ ደግሞ በሌላ ሀገር ስለተጓዙ ሌላ አካል ደግሞ ሲመጣ ያው እኛ ላይ ጉዳት ለማድረግ ፈርተን ወጥናል። እዛ ውስጥ ደግሞ ምንም ስልክ የለም። ገና አጋጣሚ የሆነ መኪና ከመጣ እዛ እንዴት ነው ብለን እንጠይቃለን እንጂ ምንም የለም። ከስፍራው ከመሸሻቸው በፊት ለጸጥታ አካላት ስጋት እንደገባቸው መግለጻቸውንና አካባቢውን ለቀው በወጡ የመንግስት ጸጥታ አስከባሪዎች ምትክ ሌላ ኃይል ይተካል ተብለን ነበር። ሆኖም አልተተካልንም ባይ ናቸው። ይተካለን እና ኃይል ስጠን ይተካ እናንተ አትፉ አካባቢ አካባቢያችን
ራቃችሁ ጠብቁ ተብሎ ነበር። ከዛ ግን እና ትጥላለ መከላከያ ከለለ አይል ሀል ተተካ ልጅአይልም ከለለ እንዴት አምነን እንቀመጣለን? ወዲያውኑ በዛ በጣጥ በኩል ተውስን ተጀመረ ተፈራም ተጀመረ። ይሄ ነገርማ እነሱ ከወጡ በኋላና ልጅነን የሚለው ስጋት ነው እንጂ ከዛ በፊት የደረሰብን ችግር አንድም ነገር የለም ነበር። ኃይል ከለለ ማን ይደርስልናል ለማን እንጫዋለን ብለን ነው እንጂ እንዲደረግላቸው የሚፈልጉትንም እንዲገልጸዋል። ኦሮሚያ ክልል መንግስት ይሄ ችግር ደረሰው ህዝቤ ምን ሆናል አለ። በገንደላ ክልል ውስጥ መጥቶ ቢያነጋግረን በትክክል መንግስት አውቅናለ ግንታወቅናለ። አሁን በተለይ ያለንበት ካለንበት ቦታ ላይ በረሃ ነው ሙቀት ነው። ህዝቡ ግን በጥራት እየደከመኛን ለልጆቻችን ምግብ እየሰጠ ለእኛም ምግብ እየሰጠን ያለን እናመሰግናለን። ስለዚህ በተለይም በድጋሜ እንደ ቀርጌዳ የሚባለው ወታደር መቶ ሸበል ሰፍሮ ህዝቡ አይንቀሳቀስም ታስሮ ተቆልፎ ነው ያለ። ከዚያ ለእነሱ እንዴት ነው የሚደረግላቸው? እኛ እንኳን ወጥተናል ወገኖቻችን እዚህ የቀሩት እንዴት ነው የሚደረግላቸው ለማለት ነው። ይህን ጉዳይ በተመለከተ ከቄሌ ሞለጋ ዞንም ሆነ አንፊሎ ወረዳ አመራሮች መረጃ ለማግኘት ያደረግነው ጥረት በዞኑ አብዛኛው ቦታ የእጅ ስልክም ሆነ መደበኛ የስልክ አገልግሎት በመቋረጡ አልተሳካም። የክልሉ ጸጥታና አስተዳደር ቢሮ ኃላፊ አቶ ጅብሪል መሐመድ በምዕራብ ኦሮሚያ በተለይም በአንፊሎ ለመፈናቀል የሚያበቃ የጸጥታ ችግር የለም ብለዋል። ተፈናቀልን ያሉ ሰዎችም ድጋፍ እንዲደረግላቸው የሚፈልጉ ናቸው ሲሉ አስተባብለዋል። ከአንፊሎ ተፈናቅለን በጋምቤላ እንገኛለን የሚሉትን በተመለከተ አንደኛ ከተለያዩ ቦታዎች የሄዱ የቀን ሰራተኞች ከአንፊሎ ተፈናቅለው ወደ ጋምቤላ እንደገቡ በማስመሰል ድጋፍ ለመሰብሰብ የተሰበሰቡ ናቸው። ቁጥራቸውም መጀመሪያ 160 አካባቢ ነበር፣ በአሁኑ ሰዓት ከ300 በላይ ደርሷል። በሁለተኛ ደረጃ ደግሞ እነዚሁ ተፈናቀልን ካሉ ሰዎች መካከል 9 የኦነግ ሸኔ አባላት ተይዘዋል ብለዋል። የኦሮሚያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አባድር አብዳ ስለ ጉዳዩ መረጃ የለንም ካሉ በኋላ በአሁኑ ጊዜ የሚያፈናቅል የጸጥታ ስጋት በቦታው የለም ሲሉ አስተባብለዋል። የአንፊሎን መፈናቀል በተመለከተ መረጃ የለንም። እኛ የምናውቀው ከጉሊሶ ስለተፈናቀሉና በጎረቤት ወረዳዎች ስላሉ ሰዎች ነው። በነገራችን ላይ ስልክም ወደ ቄሌ ሞለጋ አይሰራም፣ ኔትወርክም የለም፣ ለማጣራትም አይቻልም። ነገር ግን በስፍራው ችግር አለ አልተባለም። ከአንፊሎ ለመፈናቀል የሚያበቃ ችግርም ሆነ ግጭት የለም ብለዋል። የጋምቤላ ክልል አደጋ ስጋት አመራር ኮሚሽን የቅድመ ማስጠንቀቂያ አስተባባሪ አቶ ሰይፍ ወልዴ ከአንፊሎ የመጡ 370 ሰዎች በጋምቤላ ከተማ ውስጥ በሚገኝ አንድ ትምህርት ቤት ውስጥ መንግስታዊ ባልሆኑ ድርጅቶች ድጋፍ እየተደረገላቸው ነው ብለዋል። 370 የቤተሰብ አባላት ወይ 91 አሁን ሶልድ አካባቢ ናቸው። እንግዲህ መንግስታዊ ያልሆኑ መንግስት ድርጅቶች ባለፈው ጥናት አድርገው ነበረ። በጥናቱ መሰረት ኤንኤፍአይ እና አንዳንድ ቁሳቁስ ምግብም ተሰጥቷቸዋል። ፌዴራል አደጋ መከላከል ደግሞ እንደዚሁ ተጠይቀን እየመጣ ነው። ህብረተሰቡ ደግሞ የበኩሉን እገዛ እያደረገ ነው። በትብብር ማለት ነው። ተፈናቃዮቹ በጋምቤላ ላይ ይቆያሉ ወይስ ወደ መጡበት ይመለሳሉ በሚለው ጉዳይ ዙሪያ የበላይ አመራሮች እየተነጋገሩ ነው ሲሉም አክለዋል አቶ ሰይፉ። መንግስት የምዕራብና ደቡብ ኦሮሚያ ነዋሪዎች በሰላም ወጥተው እንዳይገቡ አድርገዋል፣ እንዲሁም ሁለንተናዊ እንቅስቃሴ ላይ አደጋ ጋርጠዋል በሚል ኦነግ ሸኔ በማለት የሚጠራቸው ራሳቸውን የኦሮሞ ነጻነት ሸማቂዎች ነን በሚሉ ኃይሎች ላይ እርምጃ እየወሰደ በአካባቢዎቹ አንጻራዊ ሰላም እንዲመለስ ማድረጉን ሲገልጽ ቆይቷል። በሌላ በኩል አሁንም በጸጥታ ስጋት እየተፈናቀሉ የሚገኙ ዜጎች እንዳሉም እንዲሁ ተመልክቷል። ለአሜሪካ ድምፅ ናኮር መልካ ካምቦ